አሰላሙአለይኩም ወራህመቱላሂ ወበረካቱ። እንግዲህ ወደ ቦሌ መስመር ከቦሌ ሩዋንዳ አካባቢ ወደ ቦሌ መድኃኔዓለም ወደ ቦሌ ብራስ መስመር አካባቢ ላይ የማታ ምሽት እና ድምቀቷ ይሄን ይመስላል። አንዳንድ ሰው ደግሞ ያው መኪና አይ ሀገራችን ያው እውነት ለመናገር ቢቀራትም ጎበዝ ናት። የሚቀራት ነገር ብዙ ነገር ቢኖርም እንኳን ያው እድገቷ ጭላንጭሏ እንደምታዩት ነው። ምንም ከውጭ ሀገር ሊለይ የሚችልበት ስታንዳርድ የለም። ግን ውስን ቦታዎች መሆናቸው ነው እንጂ የተለያዩ የትኛውም አንዳንድ ሰዎች እኔ ሳውዲ አረቢያ ላይ በሚገርም ሁኔታ የምሰማቸው አንዳንድ ነገሮች አሉ። እንዲህ አይነቱ ምግብ አለ፣ እንዲህ አይነቱ ወተት አለ፣ እንዲህ አይነቱ ሱፐር ማርኬት ላይ የሚሸጥ እንደዚህ አይነት እቃ አለ፣ ኢትዮጵያም ገብቷል ምናምን ብሎ በጣም ብዙ ነገር ከውጭ ሀገር ይዘው የሚመጡበት መንገድ በጣም ያሳዝነኛል ሀቂቃ። ምክንያቱም እኔ የሚያሳዝነኝ ነገር ብዙ እቃ ከውጭ ሀገር ጭነው ኢትዮጵያ ላይ ምንም እንደሌለ አድርገው የሚያስቡ ሰዎች ይሸወዳሉ። ካርጎ በጣም ብዙ ብር ያወጣሉ። እና ኢትዮጵያ ላይ ገንዘብ ይዛችሁ ከመጣችሁ የምትፈልጉትም አልባሳት መርካቶ ላይ ገብታችሁ ሀቂቃ መጨረስ የምትችሉበት መንገድ ይኖራል። የምትፈልጉትን ወተት ለህፃናትም ሊሆን ይችላል። ብዙ ጊዜ አሁን መራዒ የለም እየተባለ ሰው ዝም ብሎ ጭኖ ይመጣል። የተለያዩ ነገሮች እንዲህ ሽርጥ ብትፈልጉ የተለያየ ነገሮች በመሆኑ አሉ። ቶብ ራሷ ብትፈልጉ በአጭሩ ከዛ የተሻለ ምክንያቱም እዛው ተመርቶ ዝሮ ዝሮ የተወሰነ ብሩ ጭማሪ ይኖረዋል። ግን ጭማሪ ቢኖረው ቀረጥ ከምትቀረጡትና እናንተ በሳውዲ ሪያል ከምታወጡት ወጪ በጣም የወረደ ሆኖ ነው የምታገኙት ሳንቲሙ እና ትጠቀሙበታላችሁ። ለዚህ ካርጎ ስታስጭኑ ብዙ ነገር አለ። አንድ ሰው የምታስቸግሩበት መንገድ አለ። ሁለት እናንተ ገንዘብ በሪያል ታወጣላችሁ። ሶስት እዛ ገባ አልገባ የሚል ጭንቀት አለ። በዛ መሀል የሚያልፍላችሁና የማያልፍላችሁ የእቃ አይነት ጭምርም አለ ማለት ነው። ለዚህ እነዚህን ሁሉ ተቋቁማችሁ ነው እንግዲህ ከዛ ላይ እንደገና ደግሞ ወደ ክፍለ ሀገር የሚጫንበት በተለይ አዲስ አበባ ውስጥ ካላደላችሁ ወደ ክፍለ ሀገር የሚጫንበት እቃ ደግሞ እጥፍ ድርብ ነው የሚሆነው። እና እኔ አንዳንዴ ስም ፍለጋም ይመስለኛል አንዳንዴ የሀገራችን ማህበረሰብ ገሊት ከገሊት ይህን ያህል በርሚል አስጭና መጣች፣ ይህን ያህል ካርቶን፣ ይህን ያህል ብረት ድስት አስጭና መጣች እንዲባልም ይመስለኛል እንጂ ሀቂቃ በትክክል ጉዳይ እንኳን የፈለገው መርጦ ብራንድ የሆኑ ልብሶችን ገዝቶ ለቤተሰብ መርካቶ ዞሮር ብሎ በ2000 ምናምን ባልሞላ ለቤተሰብ የሆኑ ልብሶችን ገዝቶ መግባት የሚቻልበት በርካሽ ዋጋም ጭምር አለ እና ስለዚህ እነሱን ነገሮች ብታስቡባቸው መልካም ነው የሚል ሀሳብ አለኝ። ግን እዛ ጋ ይዛችሁ ስትመጡ ግን የሚጠበቅባችሁ ነገር ምናልባት እዚህ ለየት ያለ ነገር በቃ ኻስ የሆነ ነገር በቃ አላርለም ችን ያሁን ምን ልላችሁ እንደምችል አላውቅም ግን አለ ኻስ በቃ የሌለ ብለን የምናስበው አይነት ነገር የተወሰነ ነገር አይጠፋም። እነሱ ነገሮች ምናልባት በናዲር የሆነ ነገር ሊኖር ይችላል ወይ እሱ እንዲህ አይነት እቃ አለ ወይ ብላችሁ ማጣራት ከሌለ እዛ ሀገር ይዛችሁ ነው አንድ ፍሬ ሁለት ፍሬ አንገብጋቢ ጉዳይ ከሆነ ያ ቢመጣ ይዞ መምጣት የሚቻልበት ነገር ነው ማለት ነው። እና ይሄ ስካይ ላይት ሆቴል ይባላል። እንግዲህ የቦሌ ኤርፖርት ማረፊያው ዋናው መስሪያ ቤቱም ማረፊያውም ሆቴሉም ነው። ስታንዳርዱን የጠበቀ ልዩ የሆነ ቦታ ነው። እንግዲህ በዶላር እየከፈለ መግባት የሚፈልግ ሰው፣ አቅም ያለው ሰው ሊሞክር ይችላል። እና በጣም ቆንጆ ግዙፍ ነው። ቦሌ ኤርፖርቱ አጠገብ ነው። ልክ እንደተወጣ ፊት ለፊት ላይ የሚጠብቀን ስካይላይት ሆቴል ነው። ይሄን ይመስላል። በጣም ውብ ነው። ልክ እሱን እንደጨረስን ደግሞ እዚህ ፊት ለፊት ቦሌ አየር ማረፊያ ቦሌ ኢንተርናሽናል ኤርላይንስ ይሄ ነው መግቢያው ማለት ነው። እኛ ግን ስለማንገባ የምንቀበለውም ሰው ስለሌለ አቅጣጫችንን እንቀይርና እንዲህ እንላለን ማለት ነው። ስለዚህ እነዚህን ነገሮችን በካርጎ የምትልቁ ሰዎች የተወሰነ ግንዛቤ እንዲኖራችሁ ለመፍጠር ያለው ማለት ነው። አላህ መልካሙን ሁሉ ይፍጠርላችሁ። ጊዜ እነዚህ በፊትም ደግሞ በአገባብ ሁኔታችሁ ላይ ቤተሰብ ጋር የምትደውሉበት መንገድ ቢኖር ስትመጡ ሊቀበላችሁ ሰው ላይ ብትደውሉና አቅጣጫ ምናምን የሚመራችሁ ሰው አንዳንድ ሰው ዝም ብሎ መጥቶ ወይ ሀገሩን የድሮ አሜሪካ ግቢን አውቃታለሁ በሚል ሂሳብ አሊያም የማላውቀው የሆነ ሰው ይቀበለኛል በሚል ሂሳብ
ድንገት የስልክ መጥፋት፣ መሰረቅ፣ የተለያዩ ጉዳዮች ተፈጥሮ ብዙ ሙሲባዎች ሊፈጠሩ ይችላሉ። ስለዚህ የምታውቁትን ሰው መርጣችሁ ቤተሰብ እንዲመጣላችሁ ቀደም ብላችሁ ፕሮግራም ካስያዛችሁ በኋላ እንደዛ ብትጠቀሙ ሳትደናገሩ ችግር ሳይፈጠርባችሁ ወደ ጉዳያችሁ መሄድ የምትችሉበት አጋጣሚ ይኖራል እና እነሱን ነገሮች ማስተካከል ትችላላችሁ። ከዛ ውጭ ምናልባት ጥቆማ ከተባለ አንድ ቤተሰብ ቢሆን ጥሩ ነው ብያቸዋለሁ። የሚታወቅ ሰው ቢሆን ጥሩ ብያስባለሁኝ። ና እኛም ጋሁን ምሳሌ የሚታወቁ ሰዎች አሉ። እንደ በዚህ አጋጣሚ ግን እንደው እንዲህ አይነት ሰዎችን መርጣችሁ ቢሆን ጥሩ ነው። አንድ ሁለተኛ አልሆን ካለ ቢጫ ታክሲዎች ትንሽ ምናልባት ቢጫ ታክሲዎች ባጅ የለበሱትን አማራጭ ከጣጥፋ እነሱን አናግሮ ወደሆነ ቦታ ሆቴል ላይ እንዳደርሷቸው ማድረግ ነው የሚሆነው ማለት ነው። ና ስለዚህ እነዚህን ጥንቃቄዎች ልታደርጉ ነው። መልካም ጊዜ እንዲሆንላችሁ ተመኘሁ። በአጭሩ መረጃ ለማድረስ ያለው ዶክተር ዘኔድ ነበርኩኝ። በዶክተር ዘኔድ ቲዩብ የሚተላለፍ ፕሮግራማችን ነው። አገራችሁን ጎብኙ። አገር አይጠገብም፣ ቢደላም ቢቸገርም ዞሮ መግቢያ ነው። እንግዲህ ዋና ዋና ቦታው አለቀቅ እያረግድ ስንመጣ ጨለማውም ምንም እየጨመረ ይመጣል። እንግዲህ ቦታ ቦታ አለው ሁሉም ነገር። እንኳን እዚህ ሀገር አይደለም የሰለጠነ ሀገራቶችም ላይ ቢሆን ይታወቃል። ያው ሁሉም የራሱ የሆነ ካፒታል የሚባለው ካፒታል ሲቲ አለ፣ ልዩ ቦታ አለ። ልክ እንደ ቦሌ ምናምን ቆንጆ የሚባሉ ቦታዎች አሉ። በዛው ልክ ደግሞ ማየት የሚደብሩም አቅጣጫዎች ሊኖሩ ይችላሉ አሉ የሚባሉ ሀገራቶች ላይ ማለት ነው። እና የትኛውም ሀገር ላይ ነው ሄማም እንደው ባጋጠመ ህይወት ውስጥ ኤርፖርት ላይ ሰዎች ሲመጡ የሚሸወዱበት ነገር ምን አለ? ብዙ ጊዜ እንደዚህ አይነት ስራዎችን ከመስራት አንጻር ድምጽ በቅርቡ የሆነው ዘመን ይመጣል። እንዳትለቂ እኔ ካልመጣሁ ይህን ካላገኘች በቀር እንጂ አየር መንገድ ላይ እንዳትለቂ ያልኳት የት ነው መሄድ የምትፈልጊው? ጠየቁሽ እኮ ሲሏት አኗር መስጊድ ነው ብላ አኗር መስጊድ አይሻ መስጊድ አስገብተው ቦርሳዋን አራት ሻንጣ አይሻ መስጊድ እዚህ ጋ ወሎ ሰፈር ጋር ያአላህ። እንዴት መስጊድ ውስጥ እንዴት ተሰረቀች? አኗር መስጊድ ነው አሏት። አብረ ላይ ላይ ቁጭ ብለን እንጥረው አሏት። ይሄ አኗር መስጊድ ነው አሏት። መስጊድን አታውቀውም መስሎ ነው ተጣተሽ ጉድች ያአላህ። እና መስጊድ ውስጥ እንዴት ተሰረቀ ነው የምልህ? በር ላይ ነው እኮ በር ላይ አይዋ ያነሷት ከአየር መንገድ ነው። ሁለት ያነሷት ከዛ ነው አኗር መስጊድ ነው ይወረጅ ይመጣል ይሻላል ቁጭ በይ ብለው መኪናው ላይ ሳይወርድ ይሰውላል። ሱብሃንአላህ ተርግ ነው አታርግብኝ ነው አታጣል። እንዲህ አይነት ነገር ያው ጥንቃቄ በደረግም ጥንቃቄ አሁን አንተን ትግስት አድርጋ ብትጠብቅ መልካም ነበረ። ስኬታማ ተሆን ነበር። መልካም ፕሮግራም ይሁንላችሁ። ይህ ዶክተር ዘኔ ቲዩብ ነው። ከዶክተር ዘኔ ጋር መልካም ቆይታ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ።